ከሞናሊዛ ጀርባ ደራሲ ኢዮብ ጌታሁን ተራኪያን ሐሰን አብራርና በዛዊት ከበደ ከሞናሊዛ ጀርባ እኔ ከፊቴ የነበረውን የቢራ ጠርሙስ ስቼ ከንፈሩን ከከንፈሮች ያሳሰምኩ ገርገጭ እየጣፈጠ የሚመር ቢራ የፍቅር ህይወቴን የሚያስታውስ ጣዕም ቡና ቤቱ ጨለለም ያለ ነው ሰው ስለማይበዛ ብዙ ጊዜ እዚህ መጠጣት መርጣለሁ ግርግርና ጫጫታ አልወድም ሲጋራ ማጨስ ጀመርኩ ጭሱን ወደ ኮርኒሱ ቡልቅልቅ እያደረኩ በርጋታ እየተበታተነ እየሳሳ ሲጠፋ አያዋለሁ አዝኛለሁ ስበሳጭና ሳዝን ቢራና ሲጋራ የቅርብ ጓደኞቼ ናቸው በሲጋራው ጭስ ላይ ማተኮሬ ላፍታም ቢሆን ሐዘኔን አስረሳኝ ማጨሴን ባላቋርጥም ዳግም በፊት የነበርኩበትን የትካዜ ክንብንብ ውስጥ ራሴን አገኘሁት አመሻሽ ላይ ለአንድ ዓመት ከሰባት ወር አብራኝ የቆየችውን ፍቅረኛዬን ትንግርትን ተሰናብቼ ነው ወደዚህ ቡና ቤት የመጣሁት አሁን በዚች ደቂቃ ትንግርት ወደ አሜሪካ እየበረረች ነው ታፈቅረኝ ነበር እንድንጋባም ትፈልግ ነበር በአንድ መንግስታዊ ያልሆነ ድርጅት ውስጥ እሰራለሁ ደና ደሞዝ ይከፈለኛል ለትዳር የምትሆን ቀልብ ያን አላጋጠመችኝ ሴቶቹ ደግሞ ሮጠው ስለ ትዳር ማውራት ይወዳሉ ትንግርት አንዷ ናት አቤት ለመጋበዝ ያላት ጉጉት ከሷ በፊትማ የማውቃት ሴት ጓደኛዬ እንዳገባት ትፈልግ ነበር መቼም ሁለቱም ታሪከኞች ናቸው ወለላ ከተንገርተ በፊት የማውቃት ቆንጆ ወለላ ትባላለች ያንድ ምግብ ቤት አስተናጋጅ ነች ገና የመጀመሪያ ቀን ሳያት ነበር በግሩም የሰውነት ቅርጿ እየተሳብኩት መካከለኛ ቁመት አላት አቤት ሞንደልደል ያለው ዳልዋ ቀጠን ካለው ወገቧ በታች ክንፎቹ ለፀሐይ እንዳሰጣ የውሃ ዳር ጆፌ ጎላ ብሎ ይታያል የእግሮቿን ውበት አታንሱብኝ ልስልስ ያሉ የውፍረት ደረጃቸውን በጥንቃቄ ጠብቀው እስከ ተረከዟ የሚወርዱ ቀጥ ያሉ እግሮች እሷም የእግሮቿን ውበት ስለምታውቅ መሰለኝ አዘውትራ የምትለብሰው ከጉልበቷ በላይ የሚቀር ቀሚስ ነው አይኖቼ ውብ ቀይ ዳማ እግሮች ላይ አንዴ ከተሰኩ እንደ 15 ቁጥር ሚስማር ልንቀላቸው ብላቸው አሻፈርኝ ይላሉ ረዘም ያለ ዞማ ጸጉሯ የብዙዎች ጸጉር ጥቁር ነው እንዴ የሚያስብል ነው ጸጉሯ በመገረም እያየው ከሰልና ንጉስ የሷን ጸጉር ያህል ይጠቁ ይሆን በየራሴን እጠይቃለሁ ፊቷ ቆይ ስለሱ በኋላ ራሴን ማወደስ አይደለም ትሁት ነኝ በዚያ ላይ በወለላ ውብ ተክለ ሰውነት ስለተማረኩ ለሷ የበለጠ ትሁት ነበርኩ እባክሽ ውሃ ልታመጪልኝ ትችያለሽ ወለላ እላታለሁ ድምጼን ሳድርጊ ስታመጣና ጠረጴዛ ላይ ስታስቀምጠው ጠረጴዛውን በቴስታ ለመቅጨት ትንሽ እስኪቀረኝ ራሴን ዝቅ አድርጌ እሺ አመሰግናለሁ እላታለሁ ብዙ ጊዜም ቲፕ ሰጣታለሁ ስራዋን እየሰራች ከወዲ ወዲያ ተፍ ተፍ ስትል በአይኖቼ እንደምከተል አትረዳች ልቤን ፊቴ ላይ አየችው እሷም ለእሷ የምሆን አይነት ወንድ እንደሆንኩ ተሰምቷት ይመስለኛል ለሌላ የምግብ ቤቱ ደንበኛ የምትሰስተውን ውብ ፈገግታ በአራት ማዕዘን ፊቷ ላይ ለእኔ በገፍት ነሳው ጀመር ልብ የሚያሞቅ ፈገግታ ለእኔ የተለየ ትኩረት እንደምትሰጥ በተለያዩ አጋጣሚዎች ታሳየኛለች ሴቶች ጉደኞች እኮ ናቸው ወንዶች በሺ ቃላት የማንገልጸውን ፍቅር ነሱ በፈገግታ እንድናስተውለው በሚያስገድድ እንክብካቤ ፍንትው ትንትን ዝርዝር አድርጎ ይናገሩታል ወጥ ጨመር ገና 3 ጊዜ እንደጎረስኩ ሌላ ወጥ አልቆበት መዳፉ የዝንጀሮ ቂጥ እስኪመስል አጨብጭቦ እኮ ነው የሚጨመርለት ውሃት ደግሞ አለ ትለኛለች ፊኛዬ ልታፈነዱ አሰበችኝ አንዳንዱ እኮ ውሃ ረስታ ሳታቀርብለት የሚበላው አንቆት ካሴት እንደሚጎትት ቴፕ በፈተና በጎረነነ ድምጽ ተጣርቶ እንኳን ቶሎ ውሃ ይመጣለት እንግዲህ ከዚህ ሁሉ በኋላ ምን ተጠብቃለሁ መቼም ትሪው ላይ ለነጠፍልስ ከተለኝ አልጠብቅም
እንዴ ነኝና ዘላለም አንድ ቀን ደፍር አልኩና ወለላ ለሆነ ጉዳይ ፈልገሽ ነበር ነጻ በመጥቶኝበት ጊዜ ላገኝሽ ይችላልው አልኳት ቅንጣት ሳታመነታ አው ቅዳሜ ከሰዓት በኋላ ይመቸኛል አለችኝ ለነገሩ ለምን ታመነታለች ባይኖቻችን እኮ ተነጋገረን ጨርሰናል አይመቸኝም ብትለይ ነበር የሚገርመኝ ቅዳሜ ተገናኘን ካልተጠየቀች አታወራም ቁጥብ ናት ዝምታውን ታበዛለች ስለ ራሷ ብዙ ካወራች ሆነ ሚስጥር አመልጧት እንዳትናገር የምትሰጋው ነው የምትመስለው ስለሷ የበለጠ ለማወቅ ጉጉት ስለነበረኝ ብዙ ጥያቄዎች ጠየቅኳት ኢንተርቪው አደረኳት ማለቱ ግን ሳይቀል ይቀራ ገላዋ እንጂ ጭንቅላቷ ውብ እንዳልሆነ ለመረዳት ከአንድ ሰዓት በላይ አልወሰደብኝ በትምህርቷ ደካማ ናት ማንበብ አትወድም የሷ የህይወት ትንተና ቶሎ ማግባትና ልጆች ወልዶ ማሳደግ ብቻ ነው በቃ ተራ ነገር ሆነችብኝ በትርፍ ጊዜዋ ምን ማድረግ እንደምትፈልግ ምን እንደሚያስደስታት እንኳን በውል አታውቅም የወደፊት ራዕይ ራሷን በትምህርት የማሻሻል ጉጉት በውስጧ የለም ትህትናዋ እንደሚማርከኝና ይበልጥ በንቀራረብ ደስ እንደሚለኝ ነበር በመጀመሪያ የቀጠርኳት ጊዜ የነገርኳት የቀባጠርኩት ብልሻለኝ አልመሰለኝ በቃ አልጣመችኝ ስጋ ይርካታ አግኝቺ በይደናሁኝ ማለቱ ደግሞ ከበደኝ ትህትናዋን ለእኔ ያላት ቀና አስተሳሰብ ነበር ያን ከማድረግ እንድቆጠብ ያስገድደኝ አንድ ሁለቴ ተገናኝተን ስለተወሰኑ ነገሮች አውርተን ተለያየን በመጨረሻ አራኳት ሌሎች ምግብ ቤቶች መብላት ጀመርኩ እሷ የምትሰራበት ምግብ ቤትም የሚሄደው ሰው በሚበዛበት ሰዓት ከጓደኞቼ ጋር ስለነበር እታናግረኝ አልቻለችም ሁለታችንም ሌሎች ሰዎች ስለ ግንኙነታችን እንዲያውቁ ስለማንፈልግ በሰው ፊት የፈለግነውን ለማውራት አንደፍርም አንድ ቀን ግን ውጪ መንገድ ላይ አገኘችኝ ምን ነው ጠፋ ፊቷ ላይ እኔን ለማግኘት ያላትን ከፍተኛ ጉጉት አነበብኩ ለምን አልዝናናባትም የሚል ስሜት በውስጤ ሲገዝፍ ተሰማኝ አንድ ሆቴል ተቀጣጥረን ተገናኘን ልቡ አስኪ ጠፋ ሳምኳት ጥቂት ሳምንታት ተነጎዱ መሳሳማችንን ቀጥለናል አንድ ቀን መኝታ ክፍል ተገራየን ከውስጥ ሱሪ በስተቀር ራቁታችንን ሆነን ጭኖቿን ለመክፈት ፍቃደኛ አልነበረችም ከመሳሳም ያለፈ ነገር እንደማትፈልግ ነገረችኝ ምንም ነገር በግድ መሆን እንደሌለበት ስላመንኩ ታገስኩ አንድ ሁለት ወራት አለፉ እንዴት ነው አሁንስ አልኳት አንድ ቀን አይሆንም አረግዛለሁ ወይም የዘመኑ በሽታ ይዘኛል ብለሽ ከሆነ አታስቢ አልኳት ኮሜዲኖ ላይ ወዳስቀመጥኩት የኮንዶም ፓኬት እየጠቆምኳት ለህይወት እንደኔ ዋጋ መስጠትን አደንቃለሁ ግን አይሆንም አለች ደግማ ጭራሽ ድንግል እንደሆነች ነገረች እናስ እንደምታገባኝ ቃል ግባልኝና ከዛ በኋላ ያው አለች መጀመሪያ ሳቅኩ ከዛ ተናደድኩ ጎበዝ ናት አቋሟን በልብ ያደነኩላት እኔ ደግሞ ውሸታም አይደለሁም ስለዚህ ቃል አልገባሁላትም ላገባሽ እንደምፈልግ እርግጠኛ አይደለሁም አልኳት በረጅሙ ተንፍሼ ደግሞ ሌላ ቀን ተገናኝተን ያለችበት ቦታ እስኪጠፋ ተሳምኳትና ተቃቅፈን በዝምታ ቆየን እወድሻለሁ አልኳት እውነቴን ነበር አቤት ገላዋን ስወደው የኤፍሬም ታምሩ ዘፈን ሰምተኸዋል አለችኝ ድንገት መቼም ደንበኛ የአበሻ ሴት ናት እወድሃለሁ የሚል ቃል ተንፍሳ አታውቅም በአይኖቿና ለእኔ እንክብካቤ በማድረግ ፍቅሯን ከመግለጽ በስተቀር የትኛውን ታድሏል አካል ይዟል ድርሻውን ያው ያዝልቅለት መጨረሻውን የሚለውና አዎ አወቅኩት ሰምቼዋለሁ በጣም ወደው ዘፈን ነው አለችኝ በጣምን ረገጥ አድርጋ መልእክቷ ግልጽ ነበር ትዳር የመረጥኩ አንተን ነው ማለቷ እንደሆነ ወዲያው ገባኝ ትንሽ አሰብኩና አኔ ደግሞ እዛው ካሴት ላይ በጣም የሞዶ ዘፈን አላልኳት አኔም አይኔን ጭምቅ አድርጌ ጨፍኝ በጣም ንርግጥ ያደረኩ እንዴ ማን ከማን ያንሳል የትኛውን ዘፈን ነው የምትወዱ አለች በጉጉት ያያየች ልስፈንልሽ አዎ እንደሰት እስካለን በዚች ዓለም በመጨነቅ የሚሆን ምንም የለም እያለም ይቀጥለውና እንጫወት ሳያልፍ ጊዜያችን እንዲታደስ በፍቅር ህይወታችን የኔ መልእክት የማያሻማ ነበር ሁለታችንም አለመግባባታችን በዚህ ዕለት ይበልጥ ተረዳን አብረን የቆየነው
እሷም ራሴን ይቻልኩ ስለሆንኩ ብረት መዝጊያ የሚሆን ባል ይወጣል ብላ ስለገመተች እኔም ከዛ ውብ ተክለ ሰውነት በቀላሉ መራቅ ስለከበደኝ ነው። በርግጥ የወለላ ፊት ብዙ ማራኪ አይደለም። አይኖቿ ትንንሽ ናቸው። አፍንጫዋም ትንሽዬ ናት። የምትታስጠል አይነት ግን አይደለችም። መንጋጭሏ ስር በደና ደና ሙጥ የቦቀሷት ይመስላል። የታችኛው መንጋጋው አጥንት ከግራ ቀኝ አበጥ አበጥ ብሎ የፊቷን ቅርጽ አበላሽቶታል። ቢሆንም እኔ የጥሩ ሰውነት ቅርጽ አምላኪ ነኝ። ለፊቱ ውበት ብዙም አልጨነቅም። ሰከን ያለ ባህሪዋና ትህትናዋ ደግሞ የወለላ ውበት ማድመቂያዎች ናቸው። ግን ምን ያደርጋል? ሰውየው እኔ ነኝ። በቃ አልተግባባን። እኔ መዝናናት ፈለግኩ፣ እሷ በጽኑ ትዳር ፈለገች። ስናመነታ ቆይተን በመጨረሻ ተለያየን። ትንግርት ይችን ዛሬ ወደ አሜሪካ የሸኘዋትን ትንግርትን ያገኘዋት ከወለላ ከተለያየው ከበርካታ ወራት በኋላ ነበር። ታክሲ ላይ ነው የተገናኘነው። ሚኒባስ ውስጥ ሁለት ሰው የሚቀመጥበት መቀመጫ ላይ ጎን ለጎን ተቀምጠናል። የለበሰችው ጉልበቷን ለማልበስ ቁመት የተበደለ አጭር ቀሚስ፣ ቁጭ ስትል ይበልጥ አጥሮ ውብ ጭኖቿን በከፊል አጋለጣቸው። ጥቁርም ጠይምም ቀይም የቀይ ዳማም አይደለችም። የሆነ በጠይምና በቀይ ዳማ መሃል ያለች ከምቾት ብዛት የሚመጣ የቆዳ ቀለም አላት። አቤት ከለሯ ሲያምር! ከሆነ አይነት የማር ቀለም ጋር ይመሳሰላል። አንድ ሁለቴ ሰረቅ አድርጌ ካየኋት በኋላ ፊት ለፊት እያየው አጠገቤ መኖሯን የረሳው መሰልኩ። ባፈጥባትስ ምን አመጣለሁ? የስሜት ህዋሳቶቼ በሙሉ ግን የእሷን አጠገቤ መቀመጥ ብዬ ሰኮንዶ ያስታውሱኝ ነበር። መቁነጥነጥ አበዛች። ደጋግማ ዞር እያለች ታይኛለች። ወደ ፊት ለፊት እያየው በጸጥታ ያለምንም እንቅስቃሴ መቀመጤን ገፋውበት። ተለቅ ያለ ቦርሳዋን ከፍታ የሆነ ወረቀት አወጣችና ለእኔ እንዲሰማ አድርጋ ማንበብ ጀመረች። ወደምታነበው ወረቀት ላፍታ አይኖቼን ወረወርኩ። በእንግሊዘኛ የተጻፈ ኢሜል ነው። ወቸ ጉድ! ሳቄ መጣ። ስገምት ኢሜል መጻጻፍ የጀመረችው በቅርቡ ስለሆነ ብርቆ ነውባታል። ትኩረትን በተለይ የወንዶችን በእጅጉ ከሚፈልጉ ቆንጆና አይናውጣ ሴቶች አንዷ መሆኗ ነው እንግዲህ። እኔ ደግሞ ልብ ተያዘኝ። በጨረፍታ እንኳን እንዳትታየኝ ፊቴን አዙሬ በጎን በኩል ባለው መስኮት ወደ ውጭ መመልከት ጀመርኩ። ውጭ ያለውን ነገር እያየሁ ባላየውም ስንት ሰዓት ነው አለችኝ ድንገት። ትኩረት በነፈኳት መጠን ይበልጥ ትኩረቴን ፈልጋ በግድ እሷን እንዳያት መፈለገዋን አላጣሁትም። ይቺ እንግዲህ ሌላ መላ ነች። መልስ ከመስጠቴ በፊት ግን እጇ ላይ ወዳሰረችው ሚጢጢ ሰዓት አይኖችን የወረወርኩ። ሰዓቴ ትዘገያለች አለችኝ ፈጠን ብላ። እውነቷን ይሁን ውሸቷን እሷና እግዚአብሔር ብቻ ናቸው የሚያውቁት። 99.9 ከመቶ ግን ውሸቷን ሊሆን እንደሚችል ገመትኩ። ለ12:05 ጉዳይ አልኳት ጀነን ብዬ። ፊቷን አሁን ነበር በደንብ ያየሁት። ስልክክ ያለች ቆንጆ ናት። አመሰግናለሁ አለች እንደ መሞላቀቅ እያደረጋት። ኢሜሉን እንደገና ጮክ ብላ ማንበብ ቀጠለች። ሳቄን እንደምንም አፍኜ ዞር ብዬ አየኋት። ቆንጆ ናት። የፈለገችውን ትኩረት ልሰጣት እንጂ ሌላ ምን አማራጭ አለኝ? ፈተና እኮ ነው የገባሁት። ኢሜል ነው አይደለ? አልኳት። ዞር ብላ አየችኝ። እድሜዋ በሃያዎቹ መጀመሪያ እንደሆነ ገመትኩ። ራሷን በአዎንታ ነቀነቀች። ምስጢር አይደለም አልኳት፣ ሳቅ ጉንጮቼን ወጥሯቸው። እንዴት? ለመኮሳተር የፈለገች መሰለችና ፈገግ ማለቴን ስታይ ወዲያው ፈገገች። አይ የተጻፈልሽን እኔም እየሰማው ስለሆነ ነው አልኳት። አይ ሚስጥር አይደለም አለች። የአገር አይን አውጣ መሆኗ ግልጽ ቢሆንም ለመሽኮርመም እየሞከረች። ወያላው ሂሳብ መቀበል ጀምሯል። ከኪሴ ፈጠን ብዬ የገንዘብ ቦርሳዬን አወጣሁና የት ነች አልኳት። እንዴ ለምን ልትከፍልልኝ? አዎ አልኩ 5 ብር እያወጣው። አይ እኔ እከፍላለሁ። ቦርሳዋን መበርበር ያዘች። ብሩን ለወያላው ሰጠሁትና የት ነች ብዬ ደግሜ ጠየኳት። ለገሃር አለችና ወዲያው አይን አውጣነቷን መደበቅ ባልቻለ ትህትና ከሌላ የአጭር ጊዜ ዝምታ በኋላ ታዲያ እኔም ኢሜል አድርግልሻ አልኳት። ጥርሶቼን ብልጭ እያደረግኩ ደስ ይለኛል፣ ግን ለምን? ያው የምታነብበት ጊዜ ቢጠፋ እንኳን ቢያንስ ታክሲ ላይ ስለምታነብዩ።
ሳቋ ጎላ ብሎ የሚሰማና እጅግ ደስ የሚል ነበር። ታክሲ ውስጥ ያወሩ የነበሩ ሰዎች ዝም አሉ። ትንሽ ስለማፈር በታክሲ ውስጥ የሰፈነው ጸጥታ ልደድኩትም። ደምጼን በመጠኑ ዝቅ አድርጌ ሚስተር ግን አልጽፍልሽም የባቄላ ወፍጮን የምታደርጊው አልኳት። ከበፊቱ የበለጠ በጣም ሳቀች። ያድራሻ መጻፊያ ማስታወሻ ደብተሬና ስክሪፕቱ ይናወጣውና ኢሜል አድራሻሽን እዚህ ጋር ጻፊልኝ ብዬ ማስታወሻ ደብተሩን ከስክሪፕቱ ጋር ሰጥቷት ጉደኛ ነ አለች። የተራረፈ ሳቅ ድምጿ ውስጥ እየተደመጠ ፊቷ በፈገግታ ጸዳል በርቶ ኢሜል አድራሻዋን ጻፈችልኝ። ማስታወሻ ደብተሩን ሰጠችኝና ጸጉሯ ፊቷን ባይሸፍነውም ራሷን ወደ ኋላ ናጣ አደረገችው። ጸጉራቸው ፊታቸውን እንደሚሸፍንባቸው ፈረንጆች አክት መደረጉ ነው። ስምሽን ግን አላውቀው። ክንግርት ዘላለም አልኳት እጄን እየዘረጋው። ተጨባበጥን። መስሪያ ቤቴ የኢንተርኔት አገልግሎት ተጠቃሚ ነው። ቢሮዬ ባለው ኮምፒውተር ከሁለት ቀን በኋላ ለትንግርት ኢሜል አደረግኩላት። የተገናኘን ዕለት ብጽፍላት ደስ ይለኝ ነበር። ሁለት ቀን በመከራ የታገስኩት እንዳትጠባረርብኝ ሰግቼ ነው። እኔም እኮ የዋዛ አይደለሁም። ከመጽሔት ላይ ያነበብኩትን አስቂኝ ቀልድ ነበር የጻፍኩላት። አጭር ኢሜል የጻፍኩልሽ ጊዜ አተሽ ታክሲ ላይ ጮክ ብለሽ እንዳታነቢው ፈርቼ ነው በሚል አረፍተ ነገር ነበር መልእክቱን የዘጋሁት። የዛን ሁለት በእንግሊዝኛ መልስ ጻፈችልኝ። እንግሊዝኛው አጥሩ ነው። ግማሹን ታክሲ ላይ ላነበው አስቤ በጣም ደስ የሚል ቀልድ ስለነበር እዛው የኮምፒውተር ስክሪን ላይ አንብቤ ጨረስኩት ይላል አጭሩ የኢሜል መልእክቷ። ለሶስተኛ ጊዜ ኢሜል ሳደርግላት ስልክ ቁጥሯን ጠየቅኳት፣ ጻፈችልኝ። በሚቀጥለው ቀን ደወልኩላት። ለረጅም ጊዜ እንደሚተዋወቁ ሰዎች አወራን። ከሶስት ቀናት በኋላ ለመገናኘትም ተቀጣጠርን። በቀጠሮ ቀን ሰውነቷ ላይ ጥብቅ ያለ ጂንስ ሱሪ አድርጋ ነበር የመጣችው። ይህ ቀሯል የማይባል ውብ የሰውነት ቅርጽ አላት። ታክሲ ውስጥ ያላጤንኩት ቁመቷ ረጅም እንደሆነ በመገረም አስተዋልኩ። አንድ ኬክ ቤት ነበር የቀጠርኳት። አወራን። አንድ የግል ኮሌጅ የማታ እንደምትማር ነገረችኝ። ለምን የቀን አትማሪም? ቀን ብዙ ሰራለሁ። ሁለት እህቶቼ አሜሪካ ስለሄዱ አባቴን የምረዳው እኔ ነኝ። አባትሽ ምንድን ነው የሚሰሩት? ነጋዴ ነው። የመኪና ዕቃ መለዋወጫ ከውጭ ያመጣልኛል። ሶስት የመኪና መለዋወጫ ሱቆች አሉ። አንድ ሌላ ሱፐር ማርኬት አለን አለችኝ እንደዋዛ። ኦ የሚሊየነር ልጅ ነው የጠበስኩት። ስለ ብዙ ነገሮች አወራን። ስለ ራሷና ስለ ቤተሰቦቿ፣ ስለ ንግዳቸው፣ ስለ ሀብታሞች ኑሮ። ከኬክ ቤቱ ስንወጣ ወደ አንድ ብርማ ቀለም ወዳላት ሜርሴዲስ መኪና ተራመደች። ያንቺ መኪና ናት? ተበላሽታ ነበር። ሰሞኑን ነው ከጋራጅ የወጣችው። ባትበላሽ ኖሮ ታክሲ ስለማልጠቀም ካንተ ጋር እንገናኝም ነበር አለች ፈገግ እያለች። አረ እንኳን ተበላሸች አልኳት። ያንን በግሩም የሙዚቃ አቀናባሪ እንደ ተሰራ ዜማ የሚጥም ሳቋን ለቀቀችውና ግባልሽኝ አለችኝ መኪና ውስጥ እየገባች። ከትንግርት ጋር በስልክ በኢሜል በአካል መገናኘታችንን ቀጠልን። ትንግርት ድህነት ምን እንደሆነ አይገባትም። ከልጅነቷ ጀምሮ በምቾት ተንቀባራን ያደገችው የሚያዝናኑ የእንግሊዝኛ ልቦለዶችና የፍቅር ጋዜጣና መጽሔቶችን ማንበብ ትወዳለች። ታዲያ የምታነበው ለመዝናናት እንጂ የተለየ ዕውቀት ለማግኘት ጓጉታ አይደለም። ስለ መጪው ዓለም በጣም የምታውቅ ብትመስልም ከእኔ የበለጠ ዕውቀት እንደሌላት ለመረዳት ብዙ ጊዜ አልወሰደብኝ። የእኔ ንባብ ምርጫ በልቦለድ ብቻ ያልተወሰነ ሰፋ ያለ ስለሆነ ስለ ምዕራቡ ዓለም የማይናቅ ዕውቀት አለኝ። በእውቀትም በብስለትም ከእሷ የተሻልኩ መሆኔን በመረዳቴ የሀብት ልዩነታችንን ከቁብ ሳልቆጥር በሙሉ የራስ መተማመን ስሜት ነበር የቀረብኳት። ያን ባህሪዬንም እጅግ ወደዋለች ይመስለኛል። ከዚህ በፊት የምታውቃችሁ ወንዶች ከእሷ ገንዘብን እንጂ ፍቅርን ፈልጎ አልነበረም የቀረቧት። በአካል መገናኘት ከጀመርን ከሶስት ሳምንት በኋላ አልጋ ላይ ራሳችንን ለማግኘት ሁለታችንም ሙሉ ፍላጎት ነበረን። እናም እንደ ፍላጎታችን ሆነ። ታዲያ ከወለላ ጋር እንደነበረው በደረቁ አልነበረም የተለያየ ነው። ትንግርት ከሴት ልጅ የሚገኘውን የመጨረሻ ጣፋጭ ደስታ እንዳገኝ ፈቀደችልኝ። ወለላ ከንፈሯን ከማቀበል በስተቀር ስለ መሳሳም ብዙም አታውቅም። ይቺ ሆሆሆይ የአሳሳም ጥበብ አስተማሪ ብትሆን ሳያዋጣት አይቀርም። ምን የዘረፋት ብላችሁ ከንፈሬን ትታችሁ አንገቴ፣ ጆሬ፣ አፍንጫዬና አገጬ ሳይቀራት
ፊቴን ከዳር ዳር እስከ ዳር ማጅራቴን ተከሻዎቼን ደረትና ሆዴን ሁለመናዬ ስትስም በጥበብ ነው ከንፈሮቿ ገና ሰውነቴ ላይ ሲያርፉ በኪሎዋት ሳይሆን በሜጋዋት የሚለካ የፍቅር ንዝረት በመላ ሰውነቴ ይለቀቁብኛል የጆሮቼና ያፍንጫዬን ጫፎች ሳይቀር የሚያግል ድንቅ አሳሳም ጉድኩ ስልክ በየቀኑ ተደውላለች ኢሜል በሳምንት ሁለቴ ሶስቴ ታደርግልኛለች በተለይ በአብዛኛው በኢሜል የምትልክልኝ ከተለያዩ ድረገጾች የምታገኛቸውን ቀልዶችና የፍቅር ግጥሞች ነበር ከትንግርት ጋር ብዙ በተገናኘ መጠን አንድ ትልቅ እንከን ማስተዋል ጀመርኩ አንዴ ማውራት ከጀመረች ምዕራፎች የሌሉት ረጅም ልቦለድ ታደርጓለች እኔ በመሃል ጣልቃ እንድገባ በጭራሽ እድል አትሰጠኝ ማውራት በመጀመሪያዎቹ ሳምንታት ገና መልኳንም አይቼ ስላልጠገብኩ እሷ ስትወራ እኔ እንዴት እንደምታመር ነበር የማስበው ወሬዋን በስነ ስርዓት ያደመጥኩበት ጊዜ ትዝ አይለኝ እሷ ስትለፈልፍ ስልችት ብሎኝ 10 ጊዜ እንጥሌ እስኪታያት አፌን እየበረገድኩ ባዛጋም መታከት ያገባት ሁሌ የምታወራልኝ ስለ ሀብታም ዘመዶቿና ጓደኞቿ ነው ስለ አንዱ ማውራት ጀምራ በዙሪያው ስላሉት ሰዎች በሙሉ የሆነ ነገር ካልተናገረች አይሆንላትም መቼ ለታክስቲ ቤት ሄጅ ገና ስታየው ጸጉርሽ እንዴት ያምራል አለች የሷ ጸጉር ልጫ ሆኖ ረጅም ነው ግን ብዛት የለውም የሁለት አመት ልጅ አለቻት የሷም ጸጉር እንደናቷ ልጫ ነው ይገርማል እኔ እሷ ጋር የሄድኩላት ህፃና ያዘች ጥጣም ልጣት መሬት ላይ ሲወድቅ ድመታቸው መጣ ጫፉን በመላሷ አላሰችው የምታምር ነጭ ጸጉራም ድመት አለቻት ድመታ ጥጣውን ስትለክፈው በአጋጣሚ ዘበኛቸው ወደኛ ቤት ሲገባ አይቶ ነበር እንዴት ግዙፍ እንደሆነ ልነግርህ አልችልም የሆነ ጥንግሎ ነገር ነው ተንደርድሮ ድመቷን በርግጫ ሲላት ተስፈን ጥራ ከግርግዳው ላይ ተላትማ ለአንድ ለሁለት ደቂቃ ራሷን ሳተች እኛ ገደላት ብለን ነበር እሷ ግን ትንሽ ቆይታ ተነስታ ከቤት ሮጣ ወጣች ይህ ያመለዘበኛ የአክስቴን ሰራተኛ አስረግዛት አክስቴ በጣም ተናዳ ነበር ከመናደዷ የተነሳ ብዙ ፓኬት ካንዶም ገዝታ እንካ ካሁን በኋላ በዚህ ተጠቀም ደደባቱን ብላ ሰጠች ከት ብላ ሳቀች እኔ ግን አይኔ በግማሽ ተከርኖ እያዛጋው ነበር የሚገርም ሰራተኛዋ ለአራት ወር እርጉዝ ነበረች አክስቴ ደግ ስለሆነች አላባረረቻትም ታዲያ ዘበኛ ኮንዶሙን ስትሰጠው ምን እንዳለ ታውቃለህ ያው እስክትወልድማ ችግር የለም አንድ ያርግዝ አይደል አሁንም ተንከተከተች እኔ እጆቼን ከራሴ በላይ አንጨፍሬ ካልወሰድኩ እያለ የሚታገለኝን እንቅልፍ ለማባረር እየሞከርኩ ነው ታዲያ ሰራተኛ የወለደችው ልጅ እንዴት ትልቅ መሰለ ልክ እንደ አባቱ በአክስቷ የጀመረችው ወሬ የአክስቷን ልጅ ድመቷን ዘበኛውን የቤት ሰራተኛውን አጠቃሎ የአክስቷ የቤት ሰራተኛ እስከወለደችው ህፃን ወሬው እየተሳሳበ ሲቀጥል ወሬዋ እስከ ምጽአት እንዳይቆይ ስጋት እያስቸገረኝ ቶሎ መሳሳም የምንጀምርበትን ካልሆነም ቻው ተባብለን የምንለያይበትን ጊዜ ናፍቃለሁ አፏ የሚያርፈው ያንን ፕሮፌሽናል አሳሳሟን ስትጀምር ብቻ ነው እየተለማመድን ስንመጣ ወረኛ እንደሆነች ነገርኳት ለእኔም የመናገር እድል እንድትሰጠኝ እሷም ስለ አንድ ጉዳይ ማውራት ከጀመረች እንዳታሰፋው ስለ ጉዳዩ ብቻ እንድታወራ መከርኳት አንድ ሁለት ቀን ራሷን ተቆጣጥራ መለፍለፋውን ለማቆም ሞከረች ግን ከአቅም በላይ ሆነባት አብሯት ያደገ ባህሪ ነው ቤተሰቦቿ የመናገር መብት ያለ ገደብ ሰጥተው ነው ያሳደጓት እሷን ዝም ለማስተኛት ያለኝ አማራጭ ከንፈሬን አሹዬ ወደ ከንፈሮቿ መቅረብ ነው ከዛ እኔ ማውራት የሚፈልገውን ባጭሩ አወራለሁ ትንግርት ትንሽ ኩራት ቢጤም አለችባት ሀብታም ስለሆነች አንዳንዴ ዓለምን ሁሉ የእሷ ማድረግ የምትችል ይመስላታል እኔ ሁልጊዜ ራሴን የማስታውሰው ሀቅ ቢኖር እኔ የምወደው ውበቷን እሷ ለእኔ ያላትን ፍቅርና ድንቅ የፍቅር አሰራር ጥበቧን ብቻ እንደሆነ ነው ስለ ገንዘቧ ለማሰብ ጊዜ የለኝም በሀብትና ባለመብሰል ላይ የተመሠረተ መኮፈሷ አይማርከኝ ያ መጀመሪያ ታክሲ ውስጥ ስንገናኝ ያየሁት ልታይ ባህሪዋ አሁንም አለው ይላል እኔን መጋበዝ ከሁሉ በላይ ያስደስታታል እኔ ግን ኩሩ ነኝ ምንም ቢሆን ሀበሻ አይደለው በተከታታይ መጋበዝ ኩራቴን የሚሸረሽረው ስለሚመስለኝ አቅሜ በፈቀደው መጠን እሷን ከመጋበዝና ከማዝናናት ወደኋላ አልልም ከሌለኝ የለኝም ከማለት ቅንጣት አላመነታም ይህን ግልጽነቴን እሷም ትወድልኛለች ከተዋወቅን ገና 4 ወር አልሞላን አንድ ቀን ተቃቅፈን ቁጭ ብለናል እዛ ላይ አቤት ወዳለ ምንም ቃል ሳልናገር
አጋጭ እስር ያለውን ግንባሯን በከንፈሮቹ ይዳሰስኩት። ታገባኛል አይደል? እ? አታገባኝ? ምንድነው ቃቃጫውታ እየተጫወተን ነው እንዴ? ስል በመገረም አሰብኩና ሳቃልኩ። ቀና ብላ የባቄላ አበባ የመሰሉ ውብ አይኖቿን አንከባለለችብኝና ሰምተኛል አይደል? አዎ። አታገባኝ? እኔ እንጃ አልኳት። ምን አባቷ ታመጣለች? እንዴት ነው እንጃ? ከተዋወቅን ገና 4 ወራችን እኮ ነው። እና ቢሆንስ? እኔ እኮ ዛሬ እንጋባ አላልኩም። ቢሆንም ስለጋብቻ ለማውራት ጊዜው ገና ነው። በደንብ መተዋወቅ አለብን። ከዚህ በላይ? እንዴት ከዚህ በላይ? የት እንደምትሰራ፣ ምን እንደምትሰራ፣ ጸባይህ፣ ገላህን አውቀዋለሁ። ስናደድ ምን አይነት ባህሪ እንዳለኝ ታውቂያለሽ? የምወድ ታጋሽ ስለሆንክ ተናዳጅ ስላልሆንክ አይደለም። ለአራት ወር የሚያውቁትን ወንድ ለትዳር የሚጠይቁ ሴቶች ካገቡ በኋላ ለመፋታት ይቸኩላሉ ሲባል ሰምቻለሁ። መቀለዴ ነበር። ተቆጣች። ታካሽ ልትለኝ ፈልገ ነው? ዝም አልኳት። ቀና ብላ እነዚያን ውብ አይኖቿን አፈጠጠችብኝ። ትዳር ቃቃ ጨዋታ እኮ አይደለም አልኳት ሳቅ እያልኩ። እንዴት ስትል? ቁጣዋ ባሰ። ትዳር ለመመስረት ከማሰባችን በፊት ይበልጥ መተዋወቅ ያለብን ይመስለኛል። ሁኔታዎችን በጥንቃቄ ማየት አለብን። እኔ አውቀሃለሁ። አንተ አታውቀኝ? እንደውም ሰዎች ግልጽ ነሽ ነው የሚሉኝ ስትለኝ እኔም ተናደድኩ። እኔን የምታውቂኝ አይመስለኝም። ስለ አንቺ ምን እንደማስብ ታውቂያለሽ? ምንድን ነው የምታስበው? በጭራሽ እንደማንመሳሰል ነው የማስበው። አንቺ ሀብታም ልጅ ነሽ፣ እኔ ትንሽ ተምሬያለሁ እንጂ ወር ጠብቄ ደሞዝ የምቀበል ተቀጣሪ ነኝ። አባቴም ድሃ ጡረተኛ ነው። እኔ ድሃ ስለሆንክ ለእኔ አትሆነኝም አልከው? እንደውም ያው እንጋባ እያልኩ አይደል? አላልሽኝም፣ ግን ወደፊት ልትይ የማትሽበት ምንም ምክንያት አይኖርም። እሺ ቆይ፣ አትወደኝም? እወድሻለሁ፣ ግን ላገባሽ እንደምፈልግ እርግጠኛ አይደለሁም። አሁን ማለቴ ነው። ወደፊት አብረን ከቆየን ላገባሽ ወይም ላላገባሽ መወሰን እችላለሁ ብዬ አስባለሁ። ምን ያህል ጊዜ ከቆየም በኋላ? እባክሽ ትንግርት አጨቅጭቅኝ። ጮኩባት። ለፍቅረኞች እንዲመቹ የተከፋፈሉ ትንንሽ ክፍሎች ያሉበት ሆቴል ውስጥ ነበር። በቁጣ ካጠገብ የተነሳችና ቦርሷ ምንጭቅ አድርጋ አንስታ ደደምና ፍቅር የማይገባ በላይን ጥላኝ ሄደች። ብቻዬን ቀረሁ። የጸጸት ወይም የቁጭት ስሜት አልተሰማኝም። ደንታ አልሰጠኝም። እሷም ከሄደች ከተወሰኑ ደቂቃዎች በኋላ ተነስቼ ከሆቴል ወጣሁ። መኪናዋ ወደ ሌላ መንገድ ስትታጠፍ ከሩቅ አየኋት። 5 ቀናት አለፉ። አልፎ አልፎ ትዝ ከምትለኝ በቀር ስለ ትንግርት የምጨነቅበት ጊዜ አልነበረኝም። አልወዳትም ማለት ነው። በ5ኛው ቀን ደወለች። ሄሎ። አቤት። ጨካኝ ነገር። ድምጿ ቅዝቅዝ ያለ ስለነበር መጀመሪያ እሷ መሆኗን ተጠራጥሬ ነበር። ማን ልበል ብዬ ጠየቅኳት። መልስ እስክትሰጠኝ ሳልጠብቅ አወቅኳት። ግን አውቄ አዜቢና ነሽ አልኳት። ሜሮንዬ ነሽ እንዴ? ጉረኛ፣ አልቀረብህም። እሺ እሺ። ታዲያስ? መኩራት ነው። እንዴት? ለምን አልደወልክልኝም? እኔ ነኝ አንቺንን መደወል የነበረብን። እንዴት ስትል? አንቺ መሰልሽኝ ጥፋተኛዋ። ክንፍ የተገጠመልሽ ይመስል ከአጠገቤ ተነስተሽ በረርሽ። እንዲህ ጨካኝ አትመስለኝም ነበር። ጩኸቴን ቀሙኝ ሆነብኝ እኮ። ተነጫንጨሽና ሰድበሽኝ የተለየሽኝና ለአምስት ቀን የዘጋሽኝ እኔ ነኝ አንቺ። በመደወሏ ደስ ብሎኝ ነበር። ድምጿን ስሰማ እንደናፈቀችኝ አወቅኩ። የዛን ዕለት ምሽት ለመገናኘት ተቀጣጠርን። የፍቅር ግንኙነታችን ከበፊቱ በበለጠ ግለት ለስድስት ወራት ቀጠለ። አንድ ቀን ትንግርት በቅፌ ውስጥ ሆነ። በቃ እንደዚሁ እስከ መጨረሻው እንቀጥላለን። እያንዳንዱ የተጀመረ ነገርማ መጨረሻ ይኖሯል። ትወደኛለህ አይደል? አዎ። ታዲያ ለምን አንጋባም? ዝም አልኳት። ምንድነው ስጋት? አሁንም ዝም። እወድሻለሁ ያልከኝ ከልብ አይደለም ማለት ነው? እንዴ እንደምወድሽማ አትጠራጠሪ። እወድሻለሁ። የሚዋደዱ ሰዎች እኮ ታዲያ ትዳር መስርተው ሁል ጊዜ አብረው ቢሆኑ ደስተኞች ይሆናሉ ሲባል ሰምቻለሁ። እኔም ከአንተ ጋር በመሆንበት ጊዜ ሁሌ በጣም ደስተኛ ነው። አንተስ? እኔም ከአንቺ ጋር ሰውን ደስ ይለኛል። ሁል ጊዜ አብሬሽ ቦል ግን የምትሰለችኝ ይመስለኛል። በተለይ ወሬዋ። ፍቅር የወረት የሚባል አይነት ነው ማለት ነው? አለች በንዴት አፍጥጣብኝ። እኔ እንጃ። ግን እኮ አብረን ኖረን አላየ ነው። ብንጋባ ምናልባት ከአሁን የበለጠ ደስተኛ ልንሆን እንችላለን። ያላዩት ነገር አይናፍቅም። ትዳርን ስለማላውቀው አልናፍቀውም አልኳት። እጆቿን አጣምራ ፈንጠር ብላ ተቀምጣ በመገረም
ለአፍታ ትክ ብላ የችኝና እና መጨረሻችን ምን ሊሆን ይችላል? እኔ እንጃ እሱን ጊዜ የሚወስነው ይሆናል። ጊዜ እንዴት ነው የሚወስነው? አብረን ከቆየን በቆየን ቁጥር እንደምንጋባ ወይም እንደምንለያይ እንወስናለን። እንደምንለያይ? ዝም አልኳት። ካንተ ጋር ስለመለያየት ማሰብ አልፈልግም አለች በቁጣ። አንየም ካንቺ ጋር ስለመለያየት ማሰብ አልፈልግም። ታዲያ ለምን አንጋባም? ስለመጋባትም ማሰብ ያላውቅም አልኳት ሳቅ እያልኩ። በጣም ተናደደች። እየቀለድክ ነው አይደል? አልቀለድኩም። ትንግርትሞች አልኳት ኮስተር ብዬ። ጊዜ ነው የሚወስነው ካልክ እሺ ምን ያህል ጊዜ? እኔ እንጃ ዝም አለች ዶብዳ። ከበርካታ ወራት በኋላ ከትንግርት ጋር አንድ ምሽት ተገናኝተን አንድ ሆቴል ቁጭ ብለን እናወራለን። ቀደም በስልክ በጣም ደስ ብሎኛል ብለሽኝ ነበር። ምንድን ነው ያስደሰተሽ? የአሜሪካ ኤምባሲ ቪዛ ሰጠኝ። ምን? አዎ አንድ ዲቪድ ረሰው ሰው ያግብቼ ወደ አሜሪካ ልሄድ ነው። እንዴት ማለቴ? አንደበት የተሳሰረብኝ። ከት ብላ ሳቀች። ጊዜ እንደምንለያይ ወይ እንደምንጋባ ይወስናል ብለኸኛል ነበር? ዝም አልኳት። በእርግጥ ደንግጬ ነበር። አሁንም ከት ብላ ስቃ መልስ አልሰጠዋትም። ከት ብላ መሳቋን ቀጠለች። ደስ የሚለኝ ሳቋ ዛሬ ቆርቆሮ ላይ ቀለሙ በደረቀ ብዕር ሲጻፍ የሚሰማውን አይነት የምንሳጠጥ ድምፅ የምሰማ ያህል ሰቀጠጠኝ። ይኸው ጊዜ የምንለያየበትን ቀን ወሰነ አለች በሳቋ መሃል። ውሸትሽ ነው አይደለም አልኳት። የሞት ሞቴን ቦርሷን ከፈተችና ትንሽ ደብተር አወጣች። ፓስፖርት ነበር። ይኸውል አለች ገጹን ገላልጣ የአሜሪካ ኤምባሲ የመታላትን ቪዛ እያሳየች። ፓስፖርቷን ተቀብዬ በዝም ታየሁት። እሷም ዝም ብላ ታየኛለች። ቀና ብዬ አትወጂኝም ነበር ማለት ነው አልኳት። ድምፄ ድክም ያለ ነበር። ስለምወድ ነው አለችና ላፍታ አገርቅራ ተከዘች። አባቴ ውጭ ሀገር እንዲሄድ ባይፈልግም ጨቅጭቄው ይኸው ለመሄድ ሁሉ ነገር አለቀልኝ። እንዴት ስለምትወጂኝ? ምናልባት እንዲህ በጣም ስለወደድኩ ሳልዘጋጅ ከእኔ ቀድመህ ልትለየኝ ብትወስንስ? ሐዘኑን አልችለውም። እኔ ከቀደምኩ ግን በቂ ዝግጅት አድርጌ ስለምወስን ብዙም አልጎዳም። ሁኔታ ሁሉ ሳየው ደግሞ ለትዳር የምትሆነኝ ሰው አይደለህም። አሁን አትስቅም፣ እንዲያውም ፊቷ ላይ ሐዘን ይነበባል። እወድሃለሁ ዘላለም ግን። ዝም አለች። ብልጭ አለብኝ። ውሸታም ውሸታም ነሽ። ከአጠገቧ ተነስቼ ከሆቴሉ ተንደርድሬ ወጣሁ። የዛን ዕለት ምሽት ሞቅ እስኪለኝ ጠጣሁ። እንደማፈቅራት መረዳት ጀምሬ ነበር። ንዴትና እልህ ለሁለት ቀናት እንደ ዘጋት ብርታት ሰጡኝ። በሶስተኛው ቀን አልቻልኩም። በጣም ናፍቃኝ ደወልኩላት። ሄሎ ሃይ። ታዲያስ? ድምጼ ሻካራ ነበር። እኔ መሆኔን ስታውቅ ከመቀስፈት ድምጿ ቅስቅስ ብሎ ታዲያስ መቼ ነው የምትሄጂው? ከሶስት ቀን በኋላ አለችኝ። ሆዴ ውስጥ ካሉ ብልቶች አንዱ በስላት የተቆረጠ ያህል የሆነ ህመም ተሰማኝ። ዝም ብለን ለበርካታ ሰከንዶች ቆየ። ለአንተ የምትሆን ፍቅረኛ እንድታገኝ እመኝልሃለሁ አለችኝ በሐዘን ስብር ባለ ድምፅ። ዝም አልኳት። ሳቅ ጎሮሮ ይናፍኖት ነበር። ቻው አለችኝና ስልኩን ዘጋችሁ። ድምጿ በለቅሶ የታጀበ ነበር። እንባ ወጥቼ በጸጥታ ለቀስኩ። ወዳታለሁ ማለት ነው? ውዥንብር። ይኸው ጥንግርትን ዛሬ ሸኘኋት። ጠረጴዛ ላይ ከፊቴ እንደተቀመጠው ቢራውን እንደ ጨለጥኩት የቢራ ጠርሙስ ብቸኝነትና ባዶነት ይሰማኛል። እንዲሁ ስገምት ራሱን የቻለ አንድ ሰው ትዳር ምንም ያህል ቢጠላ እውነተኛ ፍቅር ከያዘው ከፍቅረኛ ጋር ሕይወቱን ለዘላለም ለመጋራት የማይፈልግበት ምንም ምክንያት አይኖርም። ወለላ ፈጣሪ ግንባሩን ቋጥሮ የፈጠረው ግሩም የሰውነት ቅርጿ፣ ትህትናዋ፣ ሰከን ያለ ባህሪዋ ድንቅ ነበር። ምን ያደርጋል ራሷን በመማር ለማሻሻል ያላት ፍላጎት የሞተ መሆኑን ለእሷ ያለኝን ፍቅር ጎዶሎ አደረገው እንጂ። ትንግርት እንከን የለሽ ውበት አላት። ሞናሊዛ ናት። ግን ፊት ለፊት ከምታየው ከምትጨብጠው ሞናሊዛ ጀርባ ሌላ ውበት፣ ሌላ ሞናሊዛ ከሌለች ማለቴ ውስጣዊ ቁንጅና ከሌለ ምን ዋጋ አለው? ግልጽነቷና ቅልጥፍናዋ የትንግርት ማራኪ የተፈጥሮ ጸጋዋ ናቸው። ፍቅር አሰራሯ ደግሞ ከዚህም በተጨማሪ ሀብታም ናት። ወረኛና ልታይ ባይ ጉረኛ መሆኗ ግን ሁለመናዋን የማፈቅራት ሴት መቼ ይሆን የማገኘው? እያንዳንዱ ባለትዳር አግብቶ የሚኖረው ሚስቱን ከነንከኖቿ እያፈቀረ ወይስ ከጋብቻ በፊት አብሮ ከመቆየት ከጊዜ ብዛት እንከኖቿን ይለምዳቸዋል? ወይስ በጎ ጎኖቿ አይለውበት መጥፎ ጎኖቿን ያደበዝዙበታል? ወይስ የራሱን እንከን አስቦ እሱ የእሷን
اسوام يسون انكنوش تكبلو لمنو رسنو نو تداريمي مسارتوت ياچين يودفيت هيوتين يمتگار راسيت يم ماغنيات مجيهون آجين چات تلاجي چاتيون